ቀሲስ በላይ የፍርድ ቤት ውሎን አስመልክቶ ያልተጠበቀ ፍርድ ተላልፏል። በቤተ ክህነቱ ሰፊ ቦታን በመያዝ በርካታ ገንዘቦችን ከቤተ ክርስቲያን የመዘበረውና በግብር ስር የዋለው ቀሲስ በላይ መኮንን ከፍርድ ቤት በርካታ ኦርቶዶክሳውያንን ያነጋገረና ያስቆጣ ፍርድም ተላልፏል። ጉዳዩን በዝርዝር ይዘንላችኋል፣ የምታደምጡ ይሆናል። ሌላኛው መረጃችን በአገልግሎት ላይ ሳሉ ጥቃት የደረሰባቸው አቡነ ማርማሪ ኢማኑኤል በሆስፒታል ሳሉ ብዙሃኑን ያሳዘነ ተግባር ተፈጽሟል። በአገልግሎታቸው በበርካቶች ዘንድ ተደማጭነትን ያተረፉት አባትም በሆስፒታል እንዳሉም አሳዛኝ መረጃም ደርሶናል። መረጃው ምን ይሆን የሚለውን በመረጃችን ይዘንላችኋል፣ የምታደምጡ ይሆናል። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ቀሲስ በላይ መኮንን ተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀልም ለምርመራ ማጣሪያም ጊዜ ቀጠሮም ተፈቀደላቸው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎትም ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜም ቀጠሮም ፈቀደ። የፌዴራል ፖሊስ መምሪያ ቀሲስ በላይ መኮንን ከትላንት በስቲያ በአፍሪካ ህብረት ቅጥር ግቢ ውስጥም በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝም ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብም 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉም በአፍሪካ ህብረት ሴኩሪቲ ተይዘውም ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬው መነሻ ለችሎቱም አቅርቧል። በዚህ መነሻ መሰረትም ለመርማሪ ፖሊስ ተጨማሪ ምርመራ ማጣሪያ ስራም ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠውም ጠይቋል። ተጠርጣሪው ቀሲስ በላይ መኮንን ድርጊቱን መፈጸሙን አምነው ይሁን እንጂ ወንጀል አለመፈጸማቸውንም አስረድተዋል። ስለሆነም የዋስትና መብታቸው እንዲፈቀድላቸውም ጠይቀዋል። የግራ ቀኝ ክርክሩን የተመለከተ ጊዜ ቀጠሮ ችሎቱ ተጠርጣሪ ያቀረቡትን የዋስትና ጥያቄ በማለፍም ለፖሊስ የ7 ቀን የምርመራ ማጣሪያም ጊዜ ፈቅዷል። ታዲያ አሁን ላይም ቀሲስ በላይ ፍርድ ቤት ቀርቦም በግል ጠበቃው አማካኝነት የዋስ መብቱ ተጠብቆለት በውጪ ጉዳዩን እንዲከታተል የቀረበው ሀሳብም ፍርድ ቤቱ ውድቅ አድርጎት መርማሪው ፖሊስም ተጨማሪ 14 ቀናት የምርመራ ጊዜ ይሰጠኝ፣ ከሳሹ የተከሰሱበትን ከፍተኛ የዶላር መጠን ሲያዘዋውሩ በመሆኑ የምርመራ ጊዜ ይሰጠኝ ብሎም መርማሪው ያቀረበውን ፍርድ ቤቱም በዚህ ወስኖ ለሌሎች 14 ቀናትም በእስር እንዲቆይ አቦ ቀሲስ በላይ ተወስኖበታል። ታዲያ ስለ ቀሲስ በላይ ሌሎች የሚወጡ መረጃዎች ካሉም ተከታትለን የምናደርሳችሁም ይሆናል። አስከትለን ወደ ያዝረላችሁ መረጃችን ስናልፍ ባሳለፍነው ሰኞ በአውስትራሊያ ሲድን ከተማ በቀጥታ በሚተላለፈው ስብከት ላይ ሳሉ በስለት ጥቃት የደረሰባቸው አቡነ ማርማሪ ኢማኑኤል በፍጥነት እያገገሙ እንደሆነ ገልጸዋል። ጥቃቱን እንዳደረሰ ለተጠርጣሪው ግለሰብም ይቅርታ እንዳደረጉም ተናግሯል። ጳጳሱ በተቀረጸ ድምጽ ባስተላለፉት መልእክትም ህብረተሰቡ እንዲረጋጋም ጥሪም አቅርበዋል። በዚህ ሳምንት መግቢያ ላይ በተፈጸመው ጥቃት 4 ሰዎች ተገድለዋል። ፖሊስ ጥቃቱን ሃይማኖታዊ መነሻ ያለው የሽብር ድርጊትም ነው ብሏል። ከክስተቱ በኋላ ጳጳሱ በሚያገለግሉበት ቤተ ክርስቲያን አካባቢ ሁከትም ተፈጥሯል። ጥቃቱን እንዳደረሰም የተጠረጠረውና ራሱም የተጎዳው የ14 ዓመት ታዳጊም በቁጥጥር ስር የዋለ ቢሆንም እስካሁን ክስም አልተመሰረተበትም። ባለስልጣናት የታዳጊውን እምነት ከመግለጽም ተቆጥበዋል። ታዳጊው በአረብኛ ሲጮህና ነብዩ የሚልበትን ቪዲዮ የሀገሪቱ የስለላ ቢሮ እየመረመረ እንደሆነም የተቋሙ ኃላፊም ተናግሯል። 4 ደቂቃ እርዝማኔ ባለውና በቤተ ክርስቲያኑ ማህበራዊ ሚዲያዎች የተሰራጨው ድምጽ ላይም ጳጳሱ ማንም ይሁን ማን ይህንን ላደረገ ግለሰብ ይቅርታ አድርጌያለሁ ሲሉም ይደመጣሉ። እናም ለአንተ ሁልጊዜ እጸልያለሁ፣ ይህንን እንድታደርግ ይላኩ ማንም ይሁን ማን በኃይሉ ኢየሱስም ይቅርታ አድርጌላቸዋለሁም ሲሉም ተናግሯል። ጨምረውም በመልካም ጤንነት ላይ እንደሚገኙና ሰዎች ሊጨነቁና ሊያሳስባቸው እንደማይገባም ተናግሯል። ፖሊስ የኦርቶዶክስ ጳጳሱ ከዚህ ጥቃት መትረፋቸውም እድለኛ ያስብላቸዋል ሲልም መግለጹን ተመልክተናል። በስተመጨረሻ ወደ ያዝረላችሁ መረጃዎችን ስናልፍ ኦርቶዶክሳውያኑ ከጳጳሳት አንስቶ በአንዳንድ ሊቃውንት ላይ ተቃውሞችን እያሰሙም ይገኛሉ። ይህም ከሁለት አንዳችን በህልም ላይለን የሚሉም ኦርቶዶክሳውያንም ተበራክተዋል። ይህም የተባለበት አመክንዮም የአፍሪካ ህብረት ካቴድራል ሙሉ ገቢው ለደብሩ ጸበል ቆፋሮች ፕሮጀክት የሚለውን አበረታች መድኃኒት የተሰኘ መጽሐፍ ለማስመረቅ እያዘጋጀ ባለው የገቢ ማሰባሰቢያ ላይ የተነገረም ነው። በዚህም ብፁዕ አቡነ ሄኖክ እንዲሁም ቆሞስ አባ ገብረ ስላሴ ገብረ ሚካኤል ብሎም ዲያቆን ሄኖክ ኃይሌ ሊቀ ጉባኤ አምባም መጋቢ ሐዲስ ሸቴ አለማየሁ እንዲሁም ሌሎች የተጋበዙበትም ነው። በዚህም እና በተያያዘ ጉዳዮች ላይም ኦርቶዶክሳውያኑ ከፍተኛ የሆነ የተቃውሞ ድምጾችም
እንዲሁም ጥያቄንም እየቀረቡ የሚገኙበት ጸበል ተቆፍሮ ለማን ነው? ካቴድራል ታንጾስ ለማን ነው? ህንጻ ቆሞስ ለማን ነው? ክርስቶስ አድራ እየሰጣችሁ ምእመኑን እንድትጠብቁ ወይንስ ህንጻና ገንዘብ እንድትጠብቁ? ሀገርና ቤተክርስቲያን ማቆምንስ ለተወሰኑ ሰዎች የተሰጠ ጸጋ ነውን? በዘርፈሬ ስራ በጦር በድርቅ በረሃብና በቤት ፈረሳ ኑሮ ውድነት እና መድኃኒት እጦት የሚረግፈው ህዝብ ክርስቲያን ህዝብ እኛ ካልደረስንለት ማን ይሆን ሊታደገው የሚችለው? መጽሐፍ አስቀድሞ እንደተጻፈ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 17 ላይ እንደተቀመጠው አብያተ ክርስቲያናት እየወደሙ ካህናት መነኩሳት አባቶች በግፍ እየተገደሉ ዛሬም ጉባኤ ቤቶች ያለማቋረጥ እየተበተኑ ያብነት ተማሪዎች እየተገደሉ ንጹሃን በሚያሳዝን ሁኔታ እየተቃጠሉ ከህፃናት እስከ ታዳጊ ድረስ ወጣቱ በጉብዝና ወራት በሚሯሯጥበት ጊዜ ላይ በቀላሉ እየጠፋ የምንመለከትበት ጊዜ ላይ ሊቀነ ጳጳሱ ሊቃውንት ቤተ ክርስቲያን የምትናገሩና የምትደመጡ እናንተ ካልተናገራችሁ እናንተ ድምጽ ካልሆናችሁ እናንተ ካልተሟገታችሁ ማን ይሆን ድምጽ የሚሆነው? በማለትም ኦርቶዶክሳውያን ከባድ ተቃውሟቸውን በቤተ ክህነት ውስጥ በሚገኙ አባቶች ላይ እያሰሙም እንዳሉ ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝረላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።